ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ፕሮግራም ኢትዮፒክስ ነው። በዛሬ የገና በዓል ፕሮግራማችን ወደ እንሳሮ ወረዳ ተጉዘን በጣልያን ወረራ ጊዜ የወረዳውን ህዝብ ሸሽጋ የቆየች አባሪኮ የተባለችው ዋሻን መንጎበኝ ሲሆን በመቀጠልም በተፈጥሮ ያቀማመጧ ለየት ያለች በቀቃ የተባለችው ዋሻን የሮቢ ወንዝንና የሮቢ ወንዝ ፏፏቴዎችንም መንጎበኝ ይሆናል። አብራችሁን ቆዩ።